አርሶ አደር ኤፍሬም ባፈና በደቡብ ክልል ዳውሮ ዞን የገና ወረዳ ነዋሪ አርሶ አደር ናቸው። ከልጅነታቸው ጀምሮ ተወልደው ባደጉበት አካባቢ በቤተሰቦቻቸው የእርሻ ማሳ ላይ የግብርናን ስራ አብረው ያደጉበት ሙያ ነው። ዛሬ ላይ የአመቱን ዝናብ ጠብቀው ከሚሰሩት የእርሻ ስራ በተጨማሪ መስኖን በአመት ሁለት እና ሶስት ጊዜ በመጠቀም ግብርናውን ተያይዘውታል። በበጋ ወራት በመስኖ ስራ አለም አለው የተለያዩ የጓሮ አትክልቶችን አለም አለው። ጓሮ አትክልቶች የሽንኩርት፣ ቲማቲም፣ ቆስጣ እነዛን የመሳሰሉትን አለም አለው እጠቀማለሁ። በራሴ ጎሮም በሌሎች መሬት ላይ ጋራ ሰርተን እጠቀማለሁ። ከዛ ውጪ ደግሞ በቀበሌ ፈቲሲ ግብርና ሜዳ ላይ መተን አንድ ላይ ሆነን በህብረት እንሰራለን። ከመሰሩ አርሶ አደሮች የመጀመሪያው ነኝ። በዚህ በፈቲሲም ደግሞ በአከባቢም እንደዛው በራሴ ጓሮም ይሄንን እየሰራው እጠቀማለሁ። ያካባቢው ስነምህዳር ለግብርናው ስራ ተስማሚና የአየር ንብረቱም ተለዋዋጭ ባለመሆኑ ምርቱን በስፋት እንዲለማ አድርጎታል። እንደምታውቁት እንግዲህ አሁን በዚህ ሰዓት ይሄ ወር ያልሞላ ምርት ነው። ሁለተኛ ሶስተኛ ወር ወይ ሁለተኛ ወር ቢይዝ ኖሮ ከባድ በእናንተ አይን በጣም ትልቅ ሆኖ የሚታይ ነገር ነበር። ይሄ ማለት አከባቢው አትክልትን የሚፈልግ አከባቢ ነው አንደኛ። ሁለተኛ ደግሞ ሰዎቹ የመንግስትን ማዳበሪያ ብቻ ከመጠቀም ውጪ ኮምፖስት አዘጋጅተው ሌላ ሌላ ደግሞ ለሱ የሚያስፈልገው ነገር አዘጋጅተው የምጠብቅ አርሶ አደር ያለበት አካባቢ ነው። በጣም ስለአታክልት ጉዳይ፣ ስለ ጓሮ አታክልት ጉዳይ፣ ስለ መስኖ ስራ ጉዳይ በጣም የገባቸው በጣም የሚፈልጉ እናቶች ውጪ የሚያድሩበት አካባቢ ነው። ይሄ ለመስራት ለዚህ እሱ ለመስራት እውነትም ነው ውጪ አድሮ ይሰራሉ እናቶች፣ አባቶች፣ ህፃናት በሙሉ የሚሳተፉበት አካባቢ ነው። ቦታም ደግሞ ለአታክልት ምቹ አካባቢ ነው። በዚህ በዳውሮ ዞን በቂ ወንዞችና የተፋሰስ ገባር ወንዞች በመኖራቸው የውሃ አቅርቦት በብዛት አያጋጥምም። ነገር ግን ባህላዊ መስኖ ግድቦችና አሁን ላይ የሚገነቡት ዘመናዊ መስኖ ግድቦች በስፋት ቢሰሩ ውሃን በበቂ ሁኔታ ማግኘት ይቻላል። ውሃ ቢኖር ውሃ ቢገደብ በጣም ጥሩ ስራ ይሰራ ነበር። አንድ ጊዜ መንግስት ውሃን ገድባለው ብሎ ወረደው መንግስት የተወሰነ ግድብ ይሄንን ውሃ ዳለ የሚባል ወንዝ ከላይ ከተራራ ይወጣል ገድቦ ነበር። ሰው ዝም ብሎ ሎካል ግድብ ስለሆነ ውሃው ክረምት ላይ ወሰደ። ውሃው አይለኛ ነው ይወስዳል፣ ክረምት ላይ ወሰደ በቃ ቀረ። ከዛ ጊዜ ጀምረናው ዝም ብለን እንግዲህ በዚህ በሰዎች ኃይል ውሃውን እናመጣለን ጠልፈን። ውሃው ደግሞ ኃይለኛ በኃይል አይመጣም። ይሄ ችግር አለብን። ዘመናዊ መስኖ ያለ መኖር ችግር ነው። ዘመናዊ መስኖ ቢኖር እንደ ቀበሌያችን 310 ወንድ አባውራችን አባውራና 68 ማውራች ነበሩ። እዛ ውስጥ ወደ 268 አባውራ ወደ መስኖ ተግባር ውስጥ ገብቷል። 46 ሴቶችና 268 ወንዶች ወደ መስኖ ተግባር ውስጥ ገብተው ጥሩ ጥሩ ስራዎች እየሰሩ ነው። በቲማቲም፣ በሽንኩርት፣ በቆስጣ፣ በካሮት ሌሎችንም በርካታ መስኖ ተግባራቶችንም እየሰሩ ይገኛሉ። ተገርጎንም ምንም ሌሎችን ተግባር ይሰራሉ። ጤታማ ናቸው። እንደ አርሶ አደር የፕሬሙሉ አርሶ አደር ጨንቀላጨጨርም በዳውሮ ዞን ገና ወረዳ በግብርና ስራ የሚተዳደሩ ናቸው። ዘውትር ማለዳና ምሽትን ከባለቤታቸው ጋር በመሆን የመስኖ ግብርናን በመጠቀም ተጨማሪ የገቢ ምንጭ ሆኗቸዋል። የዙታራ አቀመቴ ዳፕ ጎልያ ከጋካነው ባድ አፕላ እሷኒ አፕለንደባ ከጻዲ አፕደንዶ ከሚያካ ድሪንዴ አንሻሜዳ ላኡ እሳ ሸማድ እሳ ላኡ አያ ውሽያዋ ናቀለባል። የመስኖ ስራ ከጀመርኩ አጭር ዓመታት እና ያስቆጠርኩት። ነገር ግን የመስኖ ስራ ለእኔ ብቻ የመጣ ነው የሚመስለኝ። ምክንያቱም ከዚህ ቀደም የዓመቱን ዝናብ ብቻ ጠብቄ ነበር የግብርና ስራ የምሰራው። በዚህም በዓመት አንድ ጊዜ ብቻ ነበር ምርት የማገኘው። አሁን ግን በመስኖ ሁለትና ሶስት ጊዜ እያመረትኩ እየተጠቀምኩ ነው።
ከዚህ ቀደም በወረዳው የመስኖ ግብርናን የመጠቀም ባል አነስተኛ የነበረው አርሶ አደር ዛሬ ላይ በአካባቢ ያለውን ወንዝ በመጠቀምም አነስተኛ የመስኖ ግድቡን በመጠቀም ውጤት እየታየ ነው። የመስኖ አጠቃቀማችን በፊት በጣም አነስተኛ ነበር። አሁን አርሶ አደሩ የለመደ እየመጣ ያለበት ሁኔታ አለ። በእያንዳንዱ ማሳ ላይ በራሱ ማሳ ላይ እየሞከረ ያለበት ሁኔታ አለ። በዚህ ላይ ተጨማሪ ደግሞ ዘመናዊ መስኖዎችም የገቡት አሉ። ሁለት ናቸው እንደ ወረዳችን። በዚህ አጠቃላይ ወደ 911 ሄክታር ለማልማት አቅደናል እንደ ወረዳችን። ከዛ ወደ 899 ሄክታር አከናውነናል። አፈጻጸሙን ስናይ ከመቶ ወደ 98.1% አካባቢ ነው ያለው። እና አጠቃላይ በየአመቱ የአርሶ አደር ግንዛቤ እየጨመረ የመጣበት ሁኔታ ነው ያለው። በአንድ ሄክታር የሚያገኙት ገንዘብ ካልኩሌሽን ብለህ ስታደርገው ኢን ሚሊየንስ ነው። በአንድ ሄክታር በየራሳቸው አትክልት አይነቶች አሉ። እንግዲህ ሽንኩርት እንደኛ ይመረታል፣ ቲማቲም ይመረታል፣ ድንች ይመረታል፣ ቆስጣ ሰለጣ ይመረታል፣ ሌሎች ድንች ይመረታል። እነዚህ ነገሮች አሁን ገበያ ላይ ሄደ ብታይ እጅግ በጣም ኤክስፔንሲቭ የሆኑ ፕሮዳክቶች ናቸው። ስለዚህ እነዚህን ፕሮዳክቶችን ከኢኮኖሚ ጋር በማስተሳሰር ከመጠቀም አኳያ አርሶ አደሩ ብዙ ገፍቷል ብዬ አላስብም፣ አልተጠቀምም። መስራት ይኖርብናል ብዬ ነው የማስበው። የዳውሮ ዞን ዙሪያውን በወንዝ የተከበበ አካባቢ ነው። ነገር ግን በአካባቢው ዘመናዊ የመስኖ ግድብ አለመኖራቸውና አለመጠቀም አርሶ አደሩ ወቅቱን ጠብቆ ነበር የሚሰራው። አሁን ላይ ስራዎች መሰራት ይኖርባቸዋል። ወረዳው ደጋ አካባቢ ወይና ደጋና ደጋ ስለሆነ ውሃ አማራጭ አለው፣ በብዛት አለው። ወንዝ አለ፣ ምንጭ አለ፣ እንደዚህ ቦኖዎች አሉ። በተለያየ ሲስተም ለመጠጥ ተብሎ የተገነባ እነዚህ ቦኖ ውሃዎች አሉ። እነዛዎች ነው አጠቃላይ ወደ ልማት ውስጥ እያስገባ የኛ አርሶ አደሮች በየአመቱ እያለማ ወደዚህ የበቃበት ሁኔታ አለ። እንዳጠቃላይ ሲታዩ አሁን በዚህ ሰዓት በዚህ በጎንጋ ጉታ ቀበሌ ላይ ይሄ ዘመናዊ መስኖ ነው የሚባለው፣ የባጭሬ መስኖ ነው የሚባለው። ባጭሬ መስኖ በኢፋት ፕሮግራም ነው ተገነባው። ወደ 50 ሄክታር ነው የሚያለማው ይሄ ማሳ ማለት ነው። ከዛ አሁን ወደ 37.5 ሄክታር ነው የለማው። አርሶ አደሮችም ወጣቶችም ሰብሰብ ብሎ የመስኖ እነዚህ ትናንሽ ካናሎች ግንባታ ተካሂዶ በክልል ውሃ ኤነርጂና ማዕድን ቢሮ በኩል እነዚህ ነገሮች ተመቻችቶ ወደ ስራ የገቡ አርሶ አደሮች ማሳቸውን ያለሙትን ማግኘት እንችላለን። እንግዲህ ለአብነት ከሚጠቀሰው ውጪ በሁሉም ወረዳዎች ላይ ተግባራዊ አድርገናል ማለት አይቻልም። ውስንነቶች አሉ። ያው አመቱን ሙሉ ሳያቋርጡ የሚፈሱ ጅረቶች፣ ወንዞች ስላሉ እነዚህን በሚቻለው እርቀት አሁን እነዚህ የወተር ፓምፖች የሚመጡ አሉ፣ ጀኔሬተሮች ይመጣሉ ከፌደራል ጀምሮ እስከዚህ የሚሰራጩ አሉ እና የተሰራጩም አሉ። ለተደራጁ ወጣቶች ይህንን ወረዳዎች ተጠቃሚ እንዲያደርጉ ወደ ታች እያወረድን እንገኛለን። የመስኖ አጠቃቀሙን ለማሳደግ ያሉትን ወንዞች በአግባቡ መያዝና በመለየት አርሶ አደሩን ተጠቃሚ ለማድረግ ስራዎች እየተሰሩ ነው። መስኖ ማለት በበጋ ጊዜ ነው የሚሰራው። አብዛኛውን ጊዜ አርሶ አደሩ አሁን በጋ ጊዜ ላይ ወንዞች አሉ፣ ምንጮች አሉ፣ ገንዳ አለ፣ ቦኖ ውሃዎች አሉ። እነዚህ ውሃዎችን አጠቃላይ ተጠቅመው ወደ ልማት ውስጥ ነው አስገቡት። ከዛ እንደ አጠቃላይ ወደ ወረዳችን ወደ 216 ውሃ አማራጭ ነው ተለየው እንደ ወረዳ። ከዛ ወደ ጥቅም ውስጥ የገባ 177 ወደ ጥቅም ውስጥ ገብቷል። በዛ ላይ ነው ይሄ አሁን 899 ሄክታር የለማውና በየአመቱ የመስኖ ፕሮግረስ እየጨመረ የመጣበት ሁኔታ አለ። ከዚህ ጋር ተያይዞ አጠቃላይ አርሶ አደሮቹም ተነሳሽነቱ እጅግ በጣም በየአመቱ እየጨመረ የመጣበት ሁኔታ ነው። በዳውሮ ዞን ገና ወረዳ የሚገኙ አርሶ አደሮች ዛሬ ላይ አመትን ብቻ ጠብቆ አያመርቱም። መስኖን የመጠቀም ባህላቸው እየዳበረ መጥቷል። በመስኖም የተለያዩ አትክልትና ፍራፍሬን እያመረቱ በመሆናቸው ህይወታቸው መለወጥ ጀምሯል። በዚህ በእውነት ከብት ገዝተን ላም ገዝተን የተጠቀመንበት ሰዎች ብዙ ነን። እኔ ራሴ ከብት ላም ገዝቼዋለሁ። ፍየል የገዙ፣ በግ የገዙ፣ ሌላ ነገር የተጠቀሙ እዚህ ኤፍቲሲ አንድ ጥበቃም አለ። እሱ ራሱ በዚህ በመስኖ እርሻ ባለሀብት ሆኗል። ከኛ ጋር ባለሀብት ሆኗል። ብዙ ቀረጻ መጥቶ ከዚህ ወስዷል። እኛ ይሄንን ለምግብነት ልጆች ይመገባሉ፣ ሴቶች ይመገባሉ። በቀን 4 ጊዜ ለመመገብ የተለያዩ ደግሞ የምግብ አይነቶችን
አያታክልት ዘሮችን አስቀምጠን እንደ ሌሎች እንደ ተማሩ እንደ መንግስ ሰራተኞች እኛም በቤታችን ቆንጆ ቆንጆ ምግብ ለመገብ ከክብር አልፎ ለምግብነት ደግሞ ብዙ ተጠቅመናል። አመጋገብ ሁኔታ ከአታክልት ተምረናል። ኦገ ማታን ዲያ ቢሸተው ቀይሶካ ከይድ ነጋዲ አዳ የደወካ ሙጫዳ ዲዲያ ከቶ ለሩፓ ንጋዲ የ ሙክያ ገከኖ ቶንካ ይደት ገበይ ከማታ ገበይ ላ ኡገበይ ከቢሸተው ማታ ገበይ ኢትቃበል ያ ላ ኡገበይ ከቢሸተው ሄጋው ጻቀመተቱ አሁን እኔ በህይወቴ ለውጥ መጥቷል። 15 ቤተሰቤን በዚህ መስኖ ግብርና ስራ እያስተዳደርኩ ዩኒቨርሲቲም ልጅ አስተምሬ ያስመረኩ ነው። የቆርቆሮ ቤትም ሰርቻለሁ። በግ ፍየልና ላሞችም ገዝቻለሁ። ተጨማሪ የሚተርፈኝን ገንዘብ ደግሞ በባንክ ቆጥባለሁ። ስለዚህ የመስኖ ግብርና ስራ ጥሩ ነው ማለት ይችላልው። ሌላው ደግሞ ያሷደር ውጤታማነትና ከለውጥ አኳያ አሷደራቹ የኛ አሷደር እጅግ በጣም ትልቅ ለውጥ ውስጥ እየገቡ ናቸው። ልጆቻቸውን ያስተምራሉ፣ ለቤት ፍጆታ ይጠቀማሉ። ቅድም አንድ አሷደር እንደገለጸው ለቤት ፍጆታ ከተጠቀሙ ከተረፈ በኋላ በሬ የገዙ ፍየል የገዙ በግ የገዙ በመስኖ ገዝቻለሁ ብሎ እኛን እስከ ቤት ወስዶ ያሳዩበት ሂደት ነው ያለው። አርሶአደሮቹ ምርቱን አሁን ላይ በስፋት እያመረቱ ቢሆንም አሁንም ምርቱን ለገበያ የሚያቀርቡበት የመሰረተ ልማትና በቂ ገበያ ተሰስራ ለመፈጠሩ ችግር እንደሆነባቸው ያነሳሉ። አንደኛ መንገድ ችግር አለ። ምርቱ ሲደርስ መንገድ የለም፣ ገበያ የለም። ወራውኑ ከኛ ጋር ገበያውን ሸራርጎ የኛን ምርት ይመስል ሰው የለም። አንዴ ገበያው ስጣባበት ይበሰብሳል። ሁለተኛ ደግሞ በቀላል ዋጋ ለሰፈር እንሸጣለን። ከትምርት ቤት ዩኒቨርሲቲ ጋር ከተለያዩ ከወይን ቤት ጋር ከተለያየ ድርጅቶች ጋር እኛን ቀጥታ አገናኝቶ የሚያደርግበት እንትን የለም አይበዛም። ይሄ ችግር አለ። ከገበያ ጋር ተያይዞ ያለው እነተም ከዚህ በፊት የመንገድ እንደገራችን ቢሆን እንደከባቢያችን የመንገድ ችግርም ዋናነቱ ችግር ነው። አሁን መንገድ ችግርም በሰፊው ሁኔታ አለ። ከዛ አኳያ ኤፍቲሲ አሁን ቢያንስ ከዚህ ያላነሰ ኮንታል ተማተም የሚነሳል ነጭሽንቆ ቀይሽንቆርትም ይነሳል። ገበያ ጥረቶች አሉ። ከገበያ ከብርስረ ጋር ትስስሮቹ ውስንነት አለ። በዞንም ቦን ወርዳም አስወደሩም ይጨነቃል። ለአከባቢ ገበያዎች ያቀርባል። በዚሁ በገና ወረዳ ያሉ ተዳፋታማ መሬቶች ላይ የተሰራው የአፈርና ውሃ ጥበቃ መሬቶቹ መልሰው እንዲለሙ በማድረግና ውሃ እንዲይዙ በመሆናቸው በአካባቢ የሚገኙ አርሶ አደሮች ለመስኖ ስራ እየዋሏቸው ነው። ውሃ የጠፋበት አካባቢዎች አሉ። በብዛት ምንም የሌለው ቀበሌዎች አሉ። ግን አፈርና ውሃ ጥበቃ ከተሰራ በኋላ ይሄን እነዚህ ባዮሎጂካል ስራዎች ከተተከሉ በኋላ ቀደም ሲል የሌሉ ውሃዎች ከፈለቁ በኋላ ቀደም ሲል መስኖ የማውቅ አከባቦች አሁን መስኖ ስራ እየሰሩ በዛ በኋላ ደግሞ ተፋሰስ እንደ ነፍስ እንደ ባህል እየተጠቀሙ ክትትል ግምገማ ያደረጉ በራሳቸው በየልማት ወድን የገመገሙ ውሃውን በአግባቡ መስኖ እየተጠቀሙ ያለበት ሁኔታዎች ነው። አርሶ አደሮቹ አሁን ላይ ከግብርና ባለሙያ የሚያገኙ ድጋፍና ክትትል ውጤታማ በመሆኑ ለስራቸው አጋዥ ሆነዋቸዋል። ባለሙያዎቹም በጣም ያስረዳሉ፣ ይሰራሉ፣ ያሰራሉ። ግንዛቤ ይሰጣሉ። ብዙ ጊዜ ትምህርት ከኛ እውነት መልጧል ማለት አይቻልም። ያሰራሉ፣ ይሰራሉ፣ እኛንም ደግሞ ያሰራሉ። ችግሩ
አንድና አንድ ውሃውን ከጥልቀት የሚያወጣ ዘመናዊ መሳሪያ ያለ የባለሙያ ከተተል አለ ግንዛቤ ማስጨበጫ አለ በየአመቱ ባለሙያዎች ሲከታተሉ ነበር የወረዳ ባለሙያ የቀበሌ ባለሙያ ሲከታተል በየአመቱ ያርሶ አደር ግንዛቤ እየተቀየረ እየተለወጠ የመጣበትና አርሶ አደሩም በየአመቱ ምርቱን እየጨመረ ያለበት ሁኔታ ነው ያለውና አርሶ አደሩን ህይወት የበለጠ ለማሳደግና ዘመናዊ መስኖን በስፋት ከተገነባ ውጤታማ ማድረግ ይቻላል። ለዚህም ያሉትን የወንዞች ውሃ በአግባቡ መጠቀም ያስፈልጋል። የውሃ አጠቃቀማችን ስናይ አጠቃላይ ውሃ በተለይ አሁን በተለይ እንደ ወረዳችን የውሃ አጠቃቀም ጉድለት አለን። ወነቱን ብናወራ ማለት ነው። ምክንያቱም ውሃ አንዳች ጠብታ እንኳን መፍሰስ የለባትም ብዬ አስባለሁ እንደ ባለሙያ ማለት ነው። ምክንያቱም ውሃ የበጋ ታይም ውሃ ምርት ነው። እና አርሶ አደሩ በዚልክ ውሃውን እየተጠቀመ አይደለም። የተለያየ ውሃዎች የፈሰሱ ያለበት ሁኔታ አለ። አንዳንድ አርሶ አደሮች እየተጠቀሙ ያለበት ሁኔታ አለ። ዘመናዊ እየተገነቡ ያሉ መስኖዎችን ኢፌክቲቭሊ 100% መጠቀም ብንችል ጥቃቅንና አነስተኛ መስኖዎች ተቆፍሮ የሚወጡ ምንጮች አሉ። ተጠልፎ የሚመጡ ምንጮች አሉ። ቢሪ ውሃዎች አሉ። እነዚህን አሁን ከመጡ ከዘመናዊ መስኖ ቴክኖሎጂዎች ጋር አስተሳስረን መጠቀም ከቻል ለአርሶ አደሩ እንደ ሎተሪ ነው መጠቀም ከቻለ 3 ወር እስከ 4 ወር ነው ማሳ ላይ የሚቆየው። በዛኔ እሱ የሚሰጠው ጥቅም እንግዲህ ካልኩሌት ስታረጋው ከአንድ ሽንኩርት ዋጋ ጋር ማስተሳሰር ትችላለ። ፐር ሄክታር አንድ ሽንኩርት 400 ኩንታል በላይ ማግኘት ትችላለ። 400 ኩንታል ሽንኩርትን አሁን ባለው ገበያ ካልኩሌት ብታረግ ምን ያክል ነው የሚለው ነገር ማድረግ ቀላል ነው ማለት ነው። አርሶ አደሮችም የመስኖ ልምዳቸውና የበለጠ በመስኖ ለማምረትም የግብአትና የምርት ዘር አቅርቦት ላይ በደንብ የግብርና ቢሮ ሊሰሩበት ይገባል። መንግስት መደገፍ ያለበት ዘር አቀራረብ በጊዜ ቢሆን እኛ ገንዘባችን ሰጥተን ዘሩን ብንወስድ ጥሩ ነበር። ዘሩ እኛ ቲማቲም ነው መዝራት የምንፈልገው ቢሆን መስከረም ወር ውስጥ ዘሩ መጣ ወዳር ነው። እሱ ደግሞ ዝናብ ከመጣ በኋላ አይ ይጠፋል። አሁን ዝናብ ዘን በየት ቲማቲም መቀበል አንችልም ይጠፋል ይበላሻል። ስለዚህ በጊዜ ዘሩ መስከረም ወር ላይ ለኛ ቢቀርብ እኛ ገንዘባችን ሰጥተን ብንቀበል ጥሩ ነው። አፕ ጉጃ ትሪፓ አፕ ከጎሮ አክርቲያ ከማዴ አፕ ከጉጂድ ነው ላውት ምን እጥፋ ጉጂድ ከዚህ አፕ ከጉጂድ። አሁን እኔ መንግስትና የግብርና ቢሮ ሰራተኞችን የምጠይቀው የመስኖ ስራ በስፋት እንድንሰራ እንዳደረጉን ሁሉ ለዚህ ስራችን የሚሆኑ የምርጥ ዘርና የማዳበሪያ አቅርቦት በስፋት እንዲያቀርብልን የምጠይቀው። እሱን በጊዜውና በሰዓቱ ካቀረበልን የበለጠ ማምረት እንችላለን። በዳውሮ ዞን በሚገኙ ሁሉም ወረዳዎችና ቀበሌዎች ላይ በክልሉ የተጀመሩት ዘመናዊ መስኖ ግድብ ውጤት ማሳየት የቻሉበት ሁኔታም ተፈጥሯል። በክልሉ ድጋፍ የተገነቡ መስኖዎች አሉ። ኢሰራ ወረዳ ላይ ጋሹም የሚባል አንድ ዘመናዊ መስኖ ተገንብቶ አሁን ጥሩ ደረጃ ላይ ደርሷል። ቶጫ ላይ ከጪ ላይ እንደዚሁ ወካሚ መስኖ፣ ዝግና መስኖ የሚባሉ መስኖዎች አሉ። እየተገነባ ያለው አንድ ዘመናዊ መስኖ ደግሞ መራጫ የሚባል አለ። እነዚህ ትልቁ ሀቅም ያላቸው ወንዞች ናቸው። ትላንትና እናንተ ያያችሁት እዚህ ገና ላይ እንደዚሁ ባጭሬ መስኖ አለ። ሎማም እንደዚሁ ዙሪያ ታርጫ ዙሪያ ቀበለም አለ መስኖ ድሎችና እነዚህን ዘመናዊ መስኖዎች አሉ የተባሉትን ለቃቅምን ወደ ኢኮኖሚ ሲስተም ውስጥ ማስገባት ከቻል ቀደም ያወራነው የምግብ ችግሩንም እንፈታለን፣ የገንዘብ እጥረቱንም እንቀርፋለን። ለአርሶ አደር ትልቅ እድል ለአካባቢያችን ትልቅ እድል እንደሆነ መጠቀም እንቻለና መስኖ ሁላችንም ተረባርበን መስኖን ብናሰርጥ ብንጠቀም የሚል አመለካከት ነው ያለኝ።
በቀጣይም በሁሉም አካባቢዎች ላይ ያሉ መሬቶች ላይ በበጋ ወቅት የመስኖ ስራን በመስራት የግብርናውን መስክ ማዘመን ላይ ትኩረት ሰጥተው ሊሰሩ ይገባል።